ላለፉት 6 ተከታታይ ቀናት ሲካሄድ የቆየው 13ኛው የህዋት ድርጅታዊ ጉባኤ በተሳካ ሁኔታ መጠናቀቁን የድርጅቱ ማዕከላዊ ኮሚቴ አባል አቶ ጌታቸው ረዳ ገለጹ። ትናንት የማዕከላዊ ኮሚቴ ምርጫ ያደረገበት ቀን ነበር። ቆጠራው ተጠናቆ አሁን 55 አባላት ያሉት ማዕከላዊ ኮሚቴ አዲስ ተመርጧል ማለት ነው። አዲሱ ማዕከላዊ ኮሚቴ 13 ሴቶች በጾታ ደረጃ ከ2/3 በላይ ደግሞ 2/3 የሚሆነው አዲስ አባላት የተካተቱበት ማዕከላዊ ኮሚቴ ነው። በከተጥቅል ትግል ጀምሮ ሊደርሺፕ ውስጥ አመራር ውስጥ የነበረው አካል በአብዛኛው ወጥቶ የተወሰነ ኮር ኃይል ብቻ የቀረበት አዲስ ከሞላ ጎደል አብዛኛው የሰው ኃይል በአዲስ በመሆራንም በተለያዩ የሐሳብ ዳይቨርሲቲ ሊያንጸባርቅ በሚችል መልኩ የተዋቀረ ማዕከላዊ ኮሚቴ ነው። ስለዚህ ምርጫው የተሳካ ነበር። አቶ ጌታቸው አክለው የጉባኤው የምርጫ ሂደት ፍጹም ዲሞክራሲያዊ ነጻና ግልጽ የመተጋገያ መድረክ እንደነበርም ተናግረዋል። የምርጫው ሂደት በጣም በትግል የተሞላበት እያንዳንዱ ተጠቋሚ እንዳያችሁት ከጧት ጀምሮ እስከ ማታ ነው ጥቆማ ራሱ የወሰደው። ምክንያቱም እያንዳንዱ ተጠቋሚ ላይ ባለበት መዋቅር የተሰጠ ግምገማ ይቀርባል። በዛ ግምገማ ላይ ሰውየውን የሚያውቁት ከስራ ጋር በተያያዘ ከማህበራዊ ህይወቱንም ጭምር የሚያውቁ ጉባኤተኞች አስተያየታቸውን ይሰጣሉ። አንዳንድ 2 ሰዓት በአንድ ሰው 1 ሰዓት እስከዛ ድረስ የወሰዱ መተጋገሎች ነበሩ። ያልጠሩልን የሚሏቸውን ነገሮች በዚህ ጉዳይ ላይ ይሄ ተፈጥሯል ብሎ ያሰቧቸውን ነገሮች ከመልካም አስተዳደር ጋር የተያያዘ ሊሆን ይችላል። ማንኛውም ጉባኤተኛ ያለምን ማመንታት ሀሳቡን እያቀረበ በዛ ላይ ተመስርቶ ነው ምላሽ የተሰጠበት። በዛ ነው ምርጫ የተደረገው። በድርጅቱ የመተካካት ህገ ደንብ መሰረት 12 ነባር አመራሮች በክብር መሰናበታቸውንም አቶ ጌታቸው ገልጸዋል። የተሰናበቱ ሰዎች አንዳንዶቹ በመተካካት መርሆ መሰረት በቀጣይ ዙር መውጣት ነበረባቸው ተብለው የተወሰኑ፣ ሌሎቹ ደግሞ በጤና ምክንያት የተሻለ ማገልገል የሚችለው ሌላ ቦታ ነው ብለው ያመኑ፣ አንዳንዶቹ ደግሞ የተሻለ የትምህርት ዝግጅት አድርገን ሀገራችንን ድርጅታችንን ብናገለግል ይሻላል ብለው ያመኑ። ስለዚህ ከሞላ ጎደል በእነዚህ ምክንያት በክብር የተሰናበቱ ሰዎች አሉ። እንደ ሪፖርተራችን ገብረ እግዚአብሔር ኃይሉ ዘገባ በድርጅቱ የውስጥ ደንብ መሰረት ሊሻሻሉ ይገባቸዋል በተባሉ ጉዳዮችም የድርጅቱ አባላት እንዲወያዩ ከተደረገ በኋላ የማሻሻያ ስራ ተከናውኗልም ብለዋል። አባልነትን በሚመለከት የስብሰባ ስነ ስርዓትን፣ ውሳኔ አሰጣጥን በሚመለከት የተወሰኑ አንቀጾች ናቸው እንጂ እነክል ግዙፍ ሊባል የሚችል ለውጥ አይደለም። ለምሳሌ የህወሓት አባል መሆን የሚችል ሰው ነሰሰር ላይ ትግራይ ተወላጅ መሆን የለበትም። እዚህ አካባቢ የሚኖር የሌላ ብሔር ተወላጅም በህወሓት መስመር ላይ እምነት እስካለው ድረስ አባል ማይሆንበት ምክንያት የለም። ሶ አልቲሜትሊ አንዱ አንቀጽ ነው እንደ ምሳሌ የምናገርህ እንጂ ሌሎች የተወሰኑ ከስብሰባ ስነ ስርዓት ከውሳኔ አሰጣጥ ጋር የተያዙ አንቀጾችም የተቀየሩ አሉ።